በስመ አብ ወመንፈስ ቅዱስ አሐዱ አምላክ ለይኩን። የልዑል እግዚአብሔር ስም የተመሰገነ ይሁን። እናታችን ቤዛዊተ ዓለም ክብር ምስጋና ይግባት። እንግዲህ የመድኃኔዓለም እና የቅድስት ድንግል ማርያም ማህበር በኢትዮጵያ እዚህ ደብረ ሊባኖስ መሬት ላይ ምድር ላይ የገዛት መሬት ነበረች እና እዛች መሬት ላይ ያለ ማዳበሪያ ጤፍ ዘርቶ ለማሳየት ይሄ የምናሳየነው ውጤት ማለት ነው። እንግዲህ አሁን ብዙ ጊዜ የተነገረው መሬቱ ማዳበሪያ ስለለመደ ጤፉ ቢዘራ ውጤት አይመጣም የሚል ነገር አለ። አሁን እኛ እዚህ ላይ የሞከርነው የተለያዩ አገር ላይ መሬት እየወሰድን የተለያዩ ነገሮችን ለመትከል ነው እየታገልን ያለ ነው ማለት ነው፣ ያለ ማዳበሪያ። እንደውም የጤፉም ዘር ራሱ ምንድነው የምናደርገው? አሁን ይሄንን ዘርተናል፣ ይሄ ወጥቷል። እንደሚታየው እዚህ ጋር ያለው እድገትና እዛ ጋር ያለው ይለያል። አንዳንዱ ቦታ ላይ ቶሎ መሬቱ ተቀብሎታል፣ አንዳንዱ ደግሞ አልተቀበለውም። እንደዛም ሆኖ ግን በጣም ልዩነት እንዳለው ማለት ነው። ይሄን ያህል ማደጉ ራሱ በዚህ መሬት ላይ ያለ ማዳበሪያ እንደዚህ መሆኑ ራሱ አንድ ያው ማህበሩ በዚህ ታጥቆ የተነሳበት ነገር ነው። ለምንድን ነው ማዳበሪያ የሚያስፈልገን? መሬታችን ራሱ የአገራችን መሬት ራሱ ለም መሬት ናት እና አሁን በማዳበሪያ መሬት በጣም እያዳከመን ያለ ነገር አለ እና ዘሮቹ ራሱ አሁን የጤፍ ዘሩን የቀድሞውን ዘር ማግኘት አልተቻለም። ምክንያቱም ራሱ ዘሩን ራሱ የጤፉን ዘር ራሱ ተበክሏል እና አሁን ይሄ ምንድነው የምናደርገው? መልሰን እንደገና ይሄ አጭር ነው ካጭር ነው ማለት መልሰን ነው እንደገና የምንዘራው ማለት ነው። ሶስት አራት እየዘራን እያገላበጥን ነው በኋላ ዘሩን ለማግኘት የምንሞክረው። ይሄን ማዳበሪያ ያልነካው ጤፍ ራሱ ማግኘት እንዳልቻለን ማለት ነው። ማዳበሪያ ያልነካው ጤፍ ለማግኘት በጣም እንደተቸገረ የዲናር ብዝሃ ተክለ የተነሳ ውክክና ንግብራል ያተነሳ ተኩላው ለምድነፍ ጉብርክት በትማልና ጴጥሮስ መዝማትንህነ ዝንቱ ገና ዮሐንስ ማትንህነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልን ውዴ ዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት ከትውልዱ ማን አስተዋለ በሚል መርሃ ግብር ዛሬ ስለ ጤፍ እናወጋለን። ለመሆኑ ጤፍ የኤደን ምርጥ ተክል እንደሆነና የዘንዶችን ምራስ ቀጥቅጠህ ለኢትዮጵያን ምግባቸውን ሰጣቸው ሲል ዘንዶ የተባለው ትርጉም በቁሙ ዘንዶ ነውን? ከትውልዱ ማን አስተዋለ? ሊቀ ሊቃውንት አባ ተስፋ ስላሴ ሞገስ ከተናገሩት ይህን የማቀርበው አነ ወለተ መድን ውእቱ። ምስጢሩን በማስተዋል ይከታተሉን። ጤፍ የኤደን ምርጥ ተክል ነው። በኤደን ገነት ልዑል እግዚአብሔር ከፈጠራቸው እጽዋት ውስጥ ለሰው ዘር ሁሉ ለምግብ ከተሰጡ በከፊል ከማይነቅዙ ጤፍ፣ ዳጉሳ፣ ሰናፍጭ፣ ጎመን ዘር ወዘተ ናቸው። በእንጀራና በዳቦ ተጋግረው ከሚበሉ የእህል አይነቶች ውስጥ በሕያው እግዚአብሔር ፈቃድ ለመጀመሪያዎቹ የሰው ዘር ሁሉ ምንጭ ወይም አባትና እናት ለሆኑ ለኢትዮጵያን ብቻ ለምግብነት ባርኮ የተፈቀደላቸው ከማይነቅዙት ውስጥ ከላይ እንደተጠቀሰው ጤፍ መሆኑን በተግባርና በአይን የሚታይ ስለሆነ እውነት ነው፣ አይካድም። ይሁን እንጂ ዘላለማዊ የሆነ ሕያው አምላክ በቅዱስ ዳዊት አድሮ እንደተናገረው አንተ ባህርን እንዳትናወጥ አጸናህ፣ ከውሃውም ውስጥ ሁለት ዘንዶዎችን አወጣ፣ የዘንዶዎችንም ራስ ቀጥቅጠህ አጣፍጠህ ለኢትዮጵያን ምግባቸውን ሰጣቸው ነው ያለው መዝሙር 74 ከቁጥር 13 ላይ። እንደገና ጤፍ ከሌሎች እህሎች ጋር ተቀላቅሎ መድኃኒት ስለመሆኑ ደግሞ ሕዝቅኤል ምዕራፍ 4 ከቁጥር 9 ላይ ይመልከቱ።
ዘንዶ ወይም እባብ ያለው አነጋገር ትርጉሙ በጥንቱ በኦሪቱ ህግ መሰረት እርኩስ የሆነ እንስሳ ፈጽሞ ስለማይበሉ ብቻ ነው። ዘዳግም 11 ከቁጥር 1 ከላይ በተጠቀሰው መሰረት ዘንዶ ያለ መሆኑን የማረጋገጥ በቂ የሆነ ማስረጃ ነው ላለው። በአሁኑ ዘመን የጤፍ ምርት ምግብ ሁለት አይነት መሆኑ ቀርቶ በማዳቀል ማለትም በሰው ሳይሆን በሕያው አምላክ ፈቃድ አምስት አይነት ሆኗል። አንደኛው ጥቁር ጤፍ፣ ቀይ ጤፍ፣ ሰርገኛ ጤፍ፣ ነጭ ጤፍ እና ማኛ ጤፍ እንዲሁም ከሁሉም አይነት የሆነ ቡኒ የምትባለው ደግሞ በአንድ ወር የምትደርስ የጤፍ ዝርያ ነች። ከትውልዱ ማን አስተዋለ? ስለዚህ ነብዩ ጤፍን ከባህር ተገኘ ያለው ትርጉም ደግሞ በጥሩ መሬት በተንጣለለ ሜዳ ላይ የተዘራ ጤፍ ቡቃያው እንደወለደ ነፋስ ሲነፍስበትና ሲያወዛውዘው የጥዋቱ ፀሐይ ጮራ እንዳረፈበት ሲመለከቱት እንደ ባህር ማዕበል ሲገለባበጥ ስለሚታይ ነው በባህር የመሰለው። መዝሙር 73 ከቁጥር 13 ቅዱስ ዳዊት ጤፍን በእባብ የመሰለው ዋና ምክንያት ደግሞ ጤፍ ሲታጨድ ነዶውና ዘለላው የሚያምለጨልጭ ከመሆኑም በላይ ሲጋገር ደግሞ እንጀራው በጣም ለስላሳ በመሆኑ ነው። መዝሙር 73 ከቁጥር 14 ራሱን ቀጥቅጠህ ያለበት ደግሞ ጤፍ ሲወቃ በበሬዎች ከተረገጠ በኋላ ምርቱን ከገለባው የሚለየው በረጃጅም ጨንገር ወይም በዱላ ስለሚመታ ሲሆን ገለባው ደግሞ በጣም ለስላሳ ነው። ስለዚህም ለፍራሽና ትራስ ስራ ያገለግላል። መዝሙር 73 ከቁጥር 12 ይመልከቱ። ጤፍ ከምግብነት ሌላ ምን ይሆናል? የንጉሶች ንጉስ፣ የገዢዎች ገዢ፣ የአማልክቶች አምላክ፣ የብርሃኖች ብርሃን የሆነ እውነተኛው አምላክ ያው እግዚአብሔር መዝሙር 46 ከቁጥር 1 ላይ ለልዩ ልዩ ግንባታ እንዲያውሉት አድርጎ ነው የባረከላቸው። የጤፍ ገለባው ደግሞ እንደ ዛሬው ዘመን በዓለም ውስጥ ሲሚንቶ ኖራ ባልተፈጠረበት ዘመን ገለባ ከሲሚንቶና ኖራ በበለጠ ሁኔታ ከመድን ዓለም ልደት በፊት ጀምሮ እስከ ዛሬ ድረስ በኢትዮጵያ ውስጥ ለተለያዩ ግንባታና ለህንፃ ስራ ለቤት ወረቀት ማጣበቂያ በማገልገል ላይ እንደሆነ የተረጋገጠ ነው። በገለባ የተለሰነ ቤትም ብርድ የለውም። ስለዚህ በመላዋ ኢትዮጵያ ውስጥ የሚገኙ ታላላቅ ገዳማት፣ አድባራት መድን ዓለም ልደት በፊት ጀምሮ እስከ ዛሬ ድረስ ሳይፈርሱና ሳይጠገኑ እንደነበሩ አሉ። ቤተ ክርስቲያኖች፣ እቃ ቤቶች እንዲሁም ደግሞ ምርፋቃቸውና ደጀ ሰላማቸው በድንጋይ ሆነ በእንጨት የተገነቡትና የተለሰኑት የጤፍ ገለባ በጭቃ ተቦክቶ ሲሆን ከነዚህ ውስጥ ጥቂቶቹ የተሰሩት ፎቅና ምድር ሆነው እንደሆነ አይካድም። እስከ ዛሬ ደግሞ በአይን ይታያሉና የነገስታቱ ቤተ መንግስት አዳራሾች፣ ቤቶች እንዲሁም የህዝቡ ቤቶች ቢሆኑ የተሰሩ የስነ ጥበብ ቅርሳቸው ወይም አሰራራቸው ሁሉ የተለያየ ሆኖ ነገር ግን እንደ ገዳማቱ አድባራቱ የጤፍ ገለባ በጭቃ ተቦክቶ የተሰሩ መሆኑ እውነት ነው። ስለዚህ ዘላለማዊ የሆነ የብርሃን አምላክ ሕያው እግዚአብሔር ቅዱስ ፈቃዱ ሆኖ የመጀመሪያ ፍጥረቶቹ ለሆኑ ለኢትዮጵያን ጤፍ ፍሬውን ለምግባቸው ባርኮ ሲሰጣቸው፣ ገለባው ደግሞ ከእንስሳ ምግብና መኖ ጀምሮ ለልዩ ልዩ የእደ ጥበብ ስራ እንዲያውሉ በመፍቀዱ ስሙ ለዘላለም የተመሰገነ ይሁን። ለይኩን ከሊቀ ሊቃውንት አባ ተስፋ ስላሴ ሞገስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይመሐረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናነ። ለይኩን። ዘኢትዮጵያ